وولد ومنفس قدوس هادو املاك امين يه يمكليت زتواهدو دمتنو يهني قدوسان تاريك يمين نقربتن منفساوي ييتيوب چانال لايك شير سبسكرايب بمادرق بيتسب يهونو سنكسار زورها قنبوت عند املاك بميهون بآب بولد بمنفس قدوسم بزيت چكن لاباتوچ لكان باباسات حيا زتنن ياي هون يسكندريا لكا باباسات عبا يوهانس عرفم رسوم كسكندريا هاگر نو كتان ناشنتم باسكيتس بابا مكارس قدام منكسو بتغار لونورم كأرسو أسك الدموين ببرا أبا أتناتيوسم بارفقزي أواكي وچ إبسيكو بوسات هزو مولو مرتوت وستوم بغد تشو مالوت أرسو جين الفلقم يكرستوسن منغا اندايتو ليلا تشومو بكرستوس منغا وچلاي تفاتن دامتا بزو لمنا وچل لمنوت አዋቂ ወጭ ኤፒሲኮፖሳትና መምህራን ሁሉ አጽንተው ሲለምኑት ባየ ጊዜ ፈራ ይህ በክብር ባለቤት በጌታችን ኢየሱስ ክርስቶስ ፈቃድ ይሆን ብሎ አሰበ ከዚህ በኋላ ሊቀበጵስና ሾሙትና በወንጌላዊው ማርቆስ ወንበር ላይ ተቀመጠ ስለመንጋዎቹም ጥበቃ አሰበ ደግሞ ስለ ትምርት መጻሕፍትንም ስለ ማንበብ በቀናት ቻይማኖትም የሚያጸናቸው ሆነ ምሁራን ካህናትንም ኤጲስቆጶሳትን አድርጎ ሾማቸው በዚያ ወራትም ስሙ ዘይኑን የሚባል እግዚአብሔርን የሚፈራ ደግ ንጉስ ነበረ ይህንንም ቅዱስ ስለረዳው ስልጣኑ በሃገሮች ላይ የተዳረሰ የቀናች ኃይማኖትም በግብጽ ሀገሮች ሁሉ ላይ ተዘረጋች በዚያም ወራት ስንዴና ወይን ዘይትም የተመሉ ብዙ እንቅቦችን ለአብያተ ክርስቲያናትና ለገዳማት ለፍላጎታቸው ንጉስ ዘይኑን ላከ ለዚህም አባት ዘመኑ ሁሉ ጸጥታና ሰላም ሆነ ጌታችንም በስራው ሁሉ ተደሰተለት ከዚህ በኋላ በቸርነቱ ጎበኘውና ጥቂት ታመመ በሹመቱም 8 አመት ከኖረ በኋላ በሰላም አረፈ ለእግዚአብሔርም ምስጋና ይሁን እኛንም በዚህ አባት ጸሎት ይማረን በረከቱም ከኛ ጋራ ትኑር ለዘላለም አሜን ዳግመኛም በዚህች ቀን የብሩክ ቪክቶር አገልጋዮች ሶሲማና ኖዳ በሰማይትነት አረፉ በረከታቸው ከኛ ጋራ ለዘላለም ትኑር አሜን የግንቦት አራት ስንክሳር እንዲህ ነበር ለእግዚአብሔር ክብር ምስጋና ይሁን እኛንም በቅዱሳኑ ጸሎት ይማረን በረከታቸው ከኛ ጋራ ለዘላለም ትኑር አሜን